ቢልቷ ቶቲት አዝናኝ እና አስተማሪ ጥያቄ ቻናል። የሀገራችንን አርቲስቶች ምን ያክል እናውቃቸዋለን? እነዚህን 20 አርቲስቶች በ10 ሰከንዶች ውስጥ መመለስ ይችላሉ? አዲስ ከሆናችሁ ቻናሉን ሰብስክራይብ ማድረግ አይርሱ። አሁን እንጀምር። ይህ አርቲስት ማን ነው? ሚኪያስ ተስፋዬ። ይህ አርቲስት ማን ነው? ሰይፈ ሚካኤል ተስፋዬ። ይህች አርቲስት ማን ናት? ሮማን አባተ። ይህች አርቲስት ማን ናት? አቢሲኒያ ገብረ ጊዮርጊስ። ይህች አርቲስት ማን ናት? የምሳሌም ገዛፊ። ይህች አርቲስት ማን ናት? ሰላም አሰፋ። ይህ አርቲስት ማን ነው? ቢንያም አማን። ይህች አርቲስት ማን ናት? ረድኤት ጌታሁን። ይህች አርቲስት ማን ናት? መልካም ይደግ። ይህ አርቲስት ማን ነው? ኃይሌ ገብረስላሴ። ይህ አርቲስት ማን ነው? ሄኖክ ድንቁ። ይህ አርቲስት ማን ነው? ብሩክ ታምሩ። ይህ አርቲስት ማን ነው? አለማየሁ ክፍሌ። ይህ አርቲስት ማን ነው? ይህ አርቲስት ማን ነው? ካምላት ኃይለ ጊዮርጊስ። ይህ አርቲስት ማን ነው? ዳዊት ከበደ። ይህች አርቲስት ማን ናት? ማህሌት ትግስቱ። ይህች አርቲስት ማን ናት? ሚሮን ፈርዌ። ይህች አርቲስት ማን ናት? ቤቴፍ ተስፋይ። ይህች አርቲስት ማን ናት? ማህሌት ሰለሞን። ሁሉንም በትክክል መልሰዋል? ስንት እንዳመጡ ኮሜንት ላይ ይጻፉልን። ቀጣይ የሚጫወቱትን ሲመርጡ ላይክ እና ሰብስክራይብ ማድረግዎትን ያረጋግጡ።